ሜት ተክሌ መኳን ትባላለሁ። እዚሁ የሻውራት ሁለተኛ ደረጃ የ2014 የ12ኛ ክፍል ተማሪ በከፍተኛ የትምህርት ተቋም በተሰጠው የሀገራዊ ፈተና ተፈትኘ ካለው 700 ድምር 559 በማምጣት ጥሩ ውጤት አስመዝግቤያለሁ። ለዚህ ውጤት በዚህ ትምህርት ቤት ስንማር ውጤት እንዲመጣ ከመምህራን እስከ ርዕሰ መምህራን እንዲሁም ሌሎች እዚህ ያሉ ቤተሰቦች ከፍተኛ አስተዋጽኦ አድርገውልናል። መምህራን ትርፍ ጊዜያቸውን ለኛ መስዋዕት አድርገው በሜካፕ በሌላም ሌላም በቃ ፍቶችን በማውጣት ጥያቄዎችን እየሰሩ ትልቅ እንትን አድርገውልናል። እዛ በመቀጠል እኛ ተማሪዎችን የጎበዝ ተማሪዎች ህብረት በማለት ርዕሰ መምህራኖች አደራጅተው ያለ የማንበቢያ ኤሪያ ተሰጥቶን በህብረት ስንወያይ ነበር። እዛም አልፎ በክረምቱ ያው የተፈተነው ከክረምቱን አልፈን ጥቅምት አካባቢ ደግሞ ክረምቱን እንዳንዘነጋ ሲባል በወረደውም አጋዥነት መሰረት የክረምቱን መርሃ ግብር መምህራኖች እንትን ብለው ሱቶችንም እየሰሩ ከ9 ጀምሮ ያለው ነገር እየከለሱ ጥሩ ነገር ሲያደርጉልን ቆይተውናል። ስለዚህ ለዚህ ልዩ አስተዋጽኦአቸው ከልብ አመሰግናለሁ። ያው እንግዲህ ከፍተኛ የፈተና ሁኔታው በዚህ በከፍተኛ ተቋማት በዩኒቨርሲቲ ደረጃ መሰጠቱ እንደኔ ፖዚቲቭ ነገር አለው ብዬ መወስደው፣ ምክንያቱም ከዛ ያለው እንትን አንደኛ አንቦ ተዘጋጅቶ ለሄደ ተማሪ ኮንፊደንስ ኖሮ ከምንም የጎንዮሽ ረብሻ ነፃ ሆኖ ለመስራት እዛ ላይ መሰጠቱ እንዲሁም ደግሞ የፈተና ከዛ በፊት የነበሩት የፈተና መሰረቅ ምናምን እየተባሉ የሚወሩ ወሬዎች ጭራሽ በዘንድሮ በኛ የሉም። ስለዚህ ከፍተኛ ተቋማት ላይ መሰጠቱ እንደኔ ከምንም በላይ ጥሩ ነው፣ ፖዚቲቭ የሆነ ነገር ነው ያለው። በቃ ለጣረ ተማሪ 100% በቃ እንትን ካለ ያለውን ነገር የሚሰራበት ምንም የጎንዮሽ ጉዳት እንደኔ አላየውበትም። ለመቀጠል ተማሪዎች አሁን ያለው ነገር በሰዓት እንደ ሀገርም ያለውን ውጤቱን አይተነዋል። በጣም የወረደ ነው፣ አሳዛኝ ነገር አለ። ምክንያቱም ታች አንስቶ የመጡበት ቤዝ አለ ከዘጠኝ ከዛ ዝም ብሎ በቃ ለ ክላስ የመቁጠር እንትን እየተገፉ መጥተው አሁን ለከፍተኛ እዚህ ሀገር አቀፍ ፈተና በጣም የወረደ እንትን ሊመጣ ይችላል። ምክንያቱም አለፍ አለፍ ብቻ ቶፕ ስኮር የሚባል ተማሪ አሉ፣ ሚዲየም ላይ ግን ከሚታይ ነገር የለም ከዛ ባነሰ የወረደ ነገር ስለሆነ እዚያውን ታች አንስቶ 9 ምናምን በቃ ክላስ ፈተና አንስቶ ጠበቅ ያለ እንትን እንደ ትምህርት ቤቱ አሰራር ቢወሰድ እላለሁ። ማለት መኮትኮት ያስፈልጋል እንደ ችግር ሁሌም በቃ የተከታታይ አንድ ፈተና ስለደረሰ ብቻ አንድ እዚያ አሯርጠ የምናደርሰው ነገር አይደለም። ሁሌም እለት ተእለት ያለውን ነገር በቃ እንማራለን እየከለስነ እየሄድነ ያለው ነገር ማስታወስ ያልገባን መጠን መምህራኖችን መጠየቅ እያደረግን ነው። በቃ አለበዚያ ፈተና ሲደርስ ብቻ ማለት ይኸው ቴንሽን ስለሚሆን ማለት ነው። ይሄ ነው። ሌላ ብዙ ነገር አድርገናል። ከህብረት እንትን ብለን ራሱን የቻለ ቦታ አዘጋጅተን ምናምን ስንረዳዳ ነበር። ከጓደኞች ጋር መረዳዳት በጣም አብዛኛውን ድርሻ ይወስዳል። በቃ ለስኬት ያለውን ነገር ነው ብሎ ዘኑ አዲስ ይባላለሁ። የዚህ ሻውራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተመሪ በ2014 ትምህርታችን አጠናቀን በ2015 ፈተና ሀገራዊ ፈተናውን ከወሰዱ ተማሪዎች መካከል አንዱ ነኝ እና ከፈተናው ውጤት የፈተና ውጤት እኔ የመጣ 526 ነው። ይኸው እንግዲህ እንደ ሀገር አቀፍ ደረጃ ሳስበው አሪፍ ነው እና ይሄ ውጤት እንዲመጣ የነበረው ድጋፍ አሪፍ ነበር። በትምህርት ቤት ደረጃ ማለት ነው። ድጋፉ ምንድን ነበረ? በመጀመሪያ ደረጃ እኛንን በመሰብሰብ ማለት ነው፣ በቃ ለዚህ ማለት ውጤት ለማስመዝገብ ችግር ወይም ኦብስታክል ይሆናሉ የተባሉትን ነገሮች ከኛ መረጃ በመያዝ እነዛን ነገሮች መልክ ለማስያዝ እነሱ በጣም ጥረዋል። ችግሮቹ መካከል ደግሞ በተለይ ክረምት ላይ የነበረው የማጠናከሪያ ትምህርት እኛ ለገጠር ተማሪዎች ትንሽ አስቸጋሪ ነበርና ከዛ አንጻር ያው እንትን ቤተሰቦቻችን ማለት ነው ወላጅ ወደ ትምህርት ቤቱ እንዲመጡ በማድረግ ያው እንትን ማለት የእውቅና
ፕሮግራም አድርገው እኩና ለቤተሰቦቻችን ካደረጉ በኋላ ቤተሰቦቻችን ለቀውን ያው ክረምት ላይ እንደሻችን ትምህርት ቤት የሚሰጠን ቲዩቶሪያል ክላስ ይከታተልን እኛም ጥናቱ ምን ስናካሄድ ነበረ። ከዚህ ባለፈ ደግሞ ላይብረሪዎች ማለት ነው ከቅዳሜ እና እሁድ ጀምሮ ሙሉን ክረምት ሙሉ ክፍት ነው የሚያደርጉልን። ይሄ ለኛ በጣም ትልቅ ነገር ነው። ከዚህ ባለፈ የባደኛ እንዳለው ማንበቢያ ኤሪያው ክፍት እንዲሆን ወንበር ተሰጥቶልናል። ክፍት እንዲሆን ሆኖ ፈርማል። መጻፎችንም ክረምት ላይ 9 እና 10 መጻፍ ተውሰን ስናነብ ከርመናል እና አሪፍ ነው። ከዚህ ማለት በተሰጠን ድጋፍ እኛ በጣም ደስተኞች ነበርና ይው ውጤቱም ከዛ አንጻር ነው የሚታየው። የትምህርት ስርዓት ወይም የፈተና አሰጣጥ ስርዓት ደግሞ እዛ ጋር የምናገረው አሪፍ ነበር፣ በጣም አሪፍ ነው። ያው ማለት ሰፋ ያለ ጊዜ መሰጠት እንደ ዝግጅት ታች ላይ ምናልባት እንደኛ ባች ታስበው ማለት ነው ኮሮናም ስለነበረ እንደገናም ደግሞ ያው የሀገሪቱ ወቅታዊ ጉዳይ ስለነበረ ትንሽ አስቸጋሪ ነበር። ከትምህርት ብዙ ጊዜ በቃ ከመጻፍ ርቀን ነበርና ያው ጊዜ ሰፋ ማለቱ ለኛ በጣም ትልቅ ነገር ነው የጥቅም የነበረው። ከዛ ባለፈ ያው ስርዓቱ ያፈታተን ስርዓቱ በጣም አሪፍ ነበር። ወደ ከፍተኛ ተቋም ሄደን መፈተኑ ማለት ነው አንደኛ የሚጠቅመው ነገር ያው የለፋ ተማሪ የራሱ ምን ይሞክራል። ከዛ ባለፈ በምንም ነገር በምንም አይነት ሁኔታ ዲስተርብ የሚሆንበት መንገድ የለም። ያው ያለፋ ተማሪ ደግሞ ምናልባት እንግዲህ ያው ያለፋ ተማሪ የትም አምጣ ይሰራው ግን ደግሞ ያው ከፍተኛ ትምህርት ተቋም ሄደን እንደምንፈተን ሲና ብዙ ተማሪዎች አንብበዋል። ባነበቡት መጠንም አሪፍ ውጤት ያው ለመግቢያ አብዛኛው ክረምት ላይ ያነበቡ ተማሪዎች መግቢያ ውጤት አምጥተዋል። ይሄ ነው የፈተና ስርዓቱ ሊቀጥል በዚህ አሪፍ ነው ላለኝ አመሰግናለሁ። እንግዲህ እኔ ውጤት እንግዲህ ያው ማለት እኔ በአብዛኛው እንግዲህ ከመምህራን ያው እንትን ካሉ በኋላ ማለት ያው ለኛ እውቅና ማለት ያው እኛ ቡድን ማለት ነው በቡድን ተሰብስበውና ቢያንስ ደና የሚባሉ ተማሪዎች እንደዚህ ደና ስኮር እንድናስመዘግብ እንትን ካሉ በኋላ ያው ማንደው ጀመር ነገርም ከዛ በኋላ ያው በተሻለ ሁኔታ እንቀሳቀሰን ደና ውጤት በሀገር አቀፍ ማለት እንደ ሀገር አቀፍ ሲታሰብ የተሻለ ውጤት የሚባል አመጣናል እና ተማሪዎቹ ማለት ከዚህ በኋላ እንግዲህ የሚፈተኑት ማለት ነው ቀጣይ እንግዲህ ለነሱ በጣም ጥሩ ነገር አለ። አንደኛ እኛ ስንፈተን ነው ማለት ፈተናው ከዘጠኝ ጀምሮ ይመጣል ይባላል እና በጣም እንቸገር ነበር ማለት የፈተና አመጣጡ ሁኔታ እንዴት እንደሚመጣ ትንሽ በቃ ማለት ሹቶችን ምናምን ለማገላበጥ ስርዓቱን ማለት ያም ፈተናው ሊመጣበት የሚችለው መንገድ እንቸገር ነበር እና ያነባበብ ስልቱ ከዛ ጋር ያው መምህራን አንዳንዴ ጥያቄዎችን እያወጡ ያው ምናልባት በዚህ ተቀራራቢ የሆነ ነገር ይመጣል እየተባለ ከዞን በዞንም በክልልም ሞዴልን ወስደናል። ምናልባት ፈተናው በዚህ መልክ ይዞ ሊመጣ ይችላል እየተባለ ማለት ነው እና እነዛ ነገሮች ያው ትንሽ ረድተውናል እና አሁን በቀጣይ ተማሪዎች ደግሞ ማስተላልፈው መልክት ቢኖር አንደኛ እነሱ ግልጽ የሆነ ነገር ነው እዚህ በኋላ ፈተናው በምን መልክ እንደሚመጣ ከኛ ሹት በደንብ መረዳት ይችላሉ እና ሹቶችንን ዳይሬክሽን እያዩ በቃ ካነበቡ በጣም ከኛ በተሻለ ሁኔታ መስራት ይችላሉ የቀጣይ ተማሪዎች ማለት ነው። ያው በዞን አቀፍ ደረጃ የተፈተናቸውንም በዚሁ በማየት ማለት ነው እንዲሁም ደግሞ ከመምህራን የሚሰጠውን ምክርና የቲዩቶራል ክላስ መምህሩ የሚሰጠውን ዳይሬክሽን በመያዝ የተሻለ ነገር ስኮር ማድረግ ይችላሉ ከኛ ማለት ነው። ጥሩ ባላሉ የሻውራ ተካለፍተኛ ደረጃ ትምህርት መምህር ነኝ። እንግዲህ ከዚህ ከሶስተኛ ክፍል ተማሪዎቻችን አንጻር በ2014 ዓ ም ወደ 1700 የሚሆኑ ተማሪዎች ነው ያስፈተነ። እነዚህ ተማሪዎች ላይ በባለፈው ዓመት በመጀመሪያ የመደበኛ ትምህርቱን በፊት ሲሰጥ እስከነበረው ድረስ ከግንቦት ምናምን ነበረ። ከዛ በኋላ ሁለተኛ ፌዝ ብለን ደግሞ ከግንቦት እስከ ሰኔ 30 ሰጠናል። ከሰኔ 30 በኋላ ደግሞ ያው ክረምት መማር ስለነበረባቸው በመንግስትም ወረዳም የሁሉም አካል ትብብር ተጨምሮበት ሐምሌና ነሐሴን ሙሉ ስንሰጥ ቆይተናል። ይሄን አድርገን ተማሪዎቻችን ከፍተኛ መካከለኛና መሻሻል ሞር መስራት የሚጠበቅባቸው ለሚል ልጆችን ከፍለን ስናግዝ ቆይተናል። በተለይ ደግሞ በጣም ጎበዝ የምንላቸው ልጆች ላይ የተለየ ትኩረት ሰጠው እንዲሰሩ ወደ 17 የሚሆኑ ልጆች 9 ናቹራል ሌሎችን ሶሻል አድርገን 8 ናቹራል 9 ሶሻል ልጆችን 600 እና ከዛ በላይ 500 እና ከዛ በላይ 600 እና ከዛ በላይ ለናቹራሎቹ 500 እና ከዛ በላይ ደግሞ ለሶሻሎቹ ግብ አስጥለን እነሱን በተለየ ድጋፍ ስናደርግላቸው ቆይተናል። እነኚህ ልጆች በተለያየ ሳይኮሎጂካሊ ልጆችን ትሪት በማድረግ የትምህርት ቁሳቁስ በመስጠት
እዚህ ትምህርት ቤት ላይ ምሉ በማድረግ ቤተ መጻሕፍት ያሉ መጻሕፍቶችን ከበከቀን ከመደበኛው በተጨማሪ ማታ ይዘው እንዲሄዱና ዊክንድ ደግሞ እንዲጠቀሙ ለማድረግ ከፍተኛ ጥረት አድርገናል። ይሄው ያስጣልናቸው ግቦች 17ቱ ልጆች ባሉት መጠን 600 እና ዘበ ላይ 500 እና ዘበ ላይ እንዲያመጡ አስበዝ እናሰራቸው የቆየናቸው ልጆች ነበሩ። ከዚህ ከፈተና ፈተናው በጎንደር ዩኒቨርሲቲ ነው የተሰጠው። ጎንደር ዩኒቨርሲቲ መልስ ደግሞ አሁን ውጤት ሲመጣ ስናየው ምናልባት ባቀርነው ልክ ባይገኝም እነኚህ ልጆች በዚህ ልክ ያቀርናቸው ልጆች በ400 እና 500 ነው ያስመዘገቡት። ምናልባት እዚህ በፊት የስትምርቴት ለሶስት ለአራት ተከታታይ አመት 600 እና ዛ በላይ በማስመዝገብ የሚታወቅ ትምርቴት ነው። ግን አሁን ለሀገር ባለው ነባራዊ ሁኔታ አንጻር የኛም ትምርቴት 600 የምንጠብቀው ልጅ 559 ነው ያስመዘገበ። ሌሎችም አሉ 500 ምናምን ያስመዘገቡ፣ አብዛኞቹ 400 ያስመዘገቡ ተማሪዎች አሉ። በዚህ ልክ ነው እንግዲህ የመጣው ውጤት። ምናልባት ከዛ በላይ የጠበቅናቸው ብንጠብቅም እንግዲህ ውጤቱ በዚህ ልክ ነው የሆነው። አሁን ላይ ደግሞ እነኚህ ልጆች ያለውን ነገር ወስደን ከነኚህ ልጆች ከባለፈው ትምህርት ከባለፈው ካደረግነው ስራ በተጨማሪ በዚህም አመት ሞር የተለየ ስራ መስራት እንችላለን እንዳለብን የጋራ መግባባት ደርሰን አሁን ላይ ያሉት የ12ኛ ክፍሎችም የዘንድሮ አይነት ጣፈንታ እንዳይገጥም እነሱም ላይ ስራ እየሰራ ነው። ምናልባት እዚህ ከባለፈው ጋር ተያይዞ ተማሪዎቻችን የሚጠበቀውን ውጤት አብዛኛው በጠበቅነው ልክም ባይመጣ ከሌሎች አንጻር ትንሽ የሚሻል ነው ብለን እናስባለን። ቢሆንም ግን ሞር መስራት እንደሚጠይቅ ነው የምንረዳው። እኛም ይህን ከግምት ውስጥ አስገብተን ይህን ወስደን ስራ እየሰራን ያለ ነው እና አሁን ላይ ደግሞ በዚህ በሪሚዲያል ፕሮግራም የሚሳተፉ ልጆች ደው በርከት ያሉ ልጆች ገብተውልናል። እነሱ ደግሞ ዩኒቨርሲቲ ላይ ከሄዱ በኋላ ይህን ሪሚዲያል ኮርስ ወስደው ወደ ዩኒቨርሲቲ እንጆይ ያደርጋሉ ብለን 100% ተስፋ እናደርጋለን። አየው በዛ ልክ የሚታሰቡ ልጆች ስለሆኑ ያሉ ይሄ ነው እንግዲህ የነበረው ዝግጅታችን።